Hello. Ye bole lijoch nen. Happy buhe. Aun Olympia wede ust gaba blon yalle nu. Okay. Group 1 debet bekul nu. Group 2s. Okay. Kenya gar an gachim malet nu. የተጨፈረባቸው ቤቶች ላይ ምልክት ይደረግ። ኦኬ ሜሪ ቦይ ሄይ ጋይስ አስዮ ቤሌማ ኦ አ አስዮ ቤሌማ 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 ኦ አ አስዮ ቤሌማ ቡሄ ቡሄ በሉ ኦ አ አስዮ ቤሌማ ጎሌዎች በሙሉ መቼም ካልቸሩን ዴቨሎፕ ለማድረግ የምታደርጉትን ጥረት በጣም አፕሪሺየት ለቡዬ ስጦታችሁ ከማስተር ዳቦ ቤት 40 ሙልሙል አዝዤላችኋለሁ። Thank you mama. አሁን ነው እዳችሁ መውሰድ ትችላላችሁ።